سلام يا وانيتيو ميديا بيتسابوك عندما قلاتو بزي فيديو كبالفو فيديو يكتالا مالتهم يرجوك أستدادك بوالين يوهيو تاتشو لاي يالو تاس انو بمي لرئيس ولتين يوان كفي كسن نبونا بوالا مايو كاتو نغاش كار لناورا متنا انجدي امباغن المريوج كامباغن ولا جوج يتغنيو ليوني چال بمي لرئيس يزن بزي فيديو من داسسو ጉዳይ ሆናል ማለት ነው ለቻናሉ አዲስ ከሆናችሁ ቻናሉን ሰብስክራይብ ማድረግ አይረሳ ቪዲዮ ላይክ ይደረጋል ወደ ሙሉ ቪዲዮ ልሰዳችሁ ይሄ አውቶሪቴሪያን የሚለውን አውቶሪቴቲቭ የሚል እንደውም ሬኮመንድ የሚደረጉ አስተዳደግ ስታይልስ ነው አይደል አውቶሪቴቲቭ ሄልዚ ይሆን ጤናማ የሆነ አስተዳደግ ዘዴ እሱ ነው የልጅነት ማንነታችን ጥሩ እንዲሆን የሚያደርገው የልጅነት ማንነት ደግሞ ጥሩ ሲሆን አቂ ማንነትም ጥሩ ይሆናል ወደዛ የሚንጸባረቅ ነገር ነው የሚሆነውና አውቶሪቴቲቭ ምንድነው ቀድም ያልኩት ነው ወላጆች የሚወስኑልን ነገር አለ እኔ አሁን ተነስተው በአምስተኛ ክፍል ይያለ መማር አልፈልግም ምናምን ቢል ተገቢ ይሆናል ይሄ ውሳኔ መማር እንዳለበት የወላጅ ውሳኔ ነው ግን ደግሞ ልጅም እንዲወስነው የሚፈቀድለት ነገር ነው ይችላል ለምሳሌ ኦኬ ኳስ መጫወት ፈልጋለሁ ለኳስ የኳስ ፓሽን ነው አለ ትላንት ኳስ ከጓደኞቼ ጋር ያየው ነበርና ምዛሜ ኳስ እንትን አይደለም ግን አያለው አልፎ አልፎ you know intelligence የሚባለው ነገር IQ multiple ነው ታውቃለህ አይደል አሁን አሁን acceptable የሆነው definition እሱ sport intelligence የሚባል ነገር አለ እኮ okay kinetic intelligence kinetic የምትለው ማለት ነው sports intelligence ልክ እንደ mathematics language ፓሻል ምናምን እንደምትለው ኢንተለጀንስ ስፖርት ኢንተለጀንስ አለና ይሄ ልጅ የተሰጠው ነገር በሚለው ቋንቋ ምንጠቀም ኳስ ሊሆን ይችላል ሩጫ ሊሆን ይችላል ቴኒስ ሊሆን ይችላል እና ያን ነገር ኢንትረስቱ ካለው ጊዜውስ ካለው ድረስ ኢቨን አንዳንዴ አሁን አዲስ አበባ ውስጥ አካዳሚዎች ምናምን አሉ ወላጅ ከፍለን ድራይቨር አድርገው ስተናድርከ ከፍለ ምናምን ነው ወላጅ የመከፈል አቅምስ ካለው ድረስ እነዚህ ነገሮች ማሟላት ያስፈልጋል ማለት ነው ሰው እንደዚህ የምትዋቸው የልጁ ኢንትረስቶች የልጆች መደበኛ ትምህርት ምናምን አካዳሚ መማር አለበት ግን ኳስ ደግሞ አልፈልግም ካለ ይድ በግድ ተጫዋች ብለ ላገፈው ይችላል ያንን ከትምህርቱ ውጪ ያለው ምዝናናበትም ፓሽን የሚለውን ነገር መምረጥ የልጁ ኃላፊነት ሊሆን ይችላል ለዛ ነው ለወላጅ የሚሰጥ መሰረታዊ ነገር አለ ለልጅም የሚሰጥ ነገር አለ ልጅ ይደመጣል አድማጭ ብቻ አይደለም ሞቴቲ ይደመጣል ሐሳብም ያዋጣል ይጠይቃል መልስም ይሰጣል ኦኬ መልስ አትስጠኝ ምናምን ብሎ ነገር የለም መልስ ይሰጣል ኦኬ እንደ ጉዳዩ ፋይናል ዲሲዥኑ የወላጅ የሚሆኑበት እንትን ይኖራል ፋይናል ዲሲዥኑ የልጅ የሚሆኑበት ይኖራል ከጉዳይ ጉዳይ ካጀንዳ አጀንዳ ይለያያል አውቶሪቴቲቭ ምንለው ያስተዳደግ እንትን እሱ ነው ሁለተኛው የተሻለ ነው የሚባለው ጤናማ ነው የሚባለው ልጆች በእውቀት በስነልቦና በአምሮ በሞራል ጥሩ ሆነው ያድጋሉ አት ዘ ሴም ታይም ደግሞ ኮንፊደንስ ያላቸው በራሳቸው የሚተማመኑ የሚጠይቁ ዓለም የሚፈጥሩ እንዲሆኑ ያደርጋቸዋል ይባላል ባህሉ በጣም አይ እንደው እነኚህ ነገሮች ምናንሳ ማነሳባቸው ምክንያቶች ለምንድን ነው ከኋላ በዚህ መንገድ ውስጥ ያሉ ሰዎች ካሉ አሃ እኔ በዚህ መንገድ ስላደኩኝ ነው እንዲሆንኩት የሚለውን እንዲያዩ እንደገና ደግሞ አሁን ላይ ወላጆች የሆኑ ሰዎች ካሉ እንዲ ማለቴ ከዚህ በፊት አንዳንድ ጊዜ ታሪክ ራሱን ይደግማል ይባላል በአውቶሪቴቲቭ ወይም ደግሞ ባምባገነን ያደጉ ሰዎች ባምባገነን ያስተዳደግ ስርዓት ውስጥ ያደጉ ሰዎች ራሳቸው አምባገነን ሊሆኑበት የሚችሉበት እድል የሰፋ ነውና ያንን ከመታደግ አንፃር ወይም ደግሞ ድጋሚ በዛ መንገድ ውስጥ ያሉ ሰዎች ካሉ አሃ ይሄ መደረግ የለበትም ወይ ይሄ ቢደረግ ጥሩ ነው አይከፋም የሚለውን ለመመዘን ነው እንጂ ወደ ኋላ ሄዶ ለመውቀስ ወይም ቤተሰቦቻችን ምንድነው ያረጉት የሚለውን እንት ለማለት አይደለም አንድ ሐሳብ ነው እኔ አምባገነን ስትል ምን ትዛለኝ አምባገነን መሪ ያለበት ሀገር ምን አይነት ቤተሰብ ነው ያለው ምን አይነት የልጅ አስተዳደግ ነው ያለው አሁን አንዳንዴ ዴሞክራሲ ዴሞክራሲ ምናምን እንላለን አይደል ቤታችን ውስጥ ዴሞክራት ነን ወይ እኔ ብዙ ጊዜ ማነሳው እንትን አለ አሁን ቤት ሰራተኞች ትሪት የሚደረጉበት መንገድ አሁን እየተሻሻለ መጣ እንጂ
تنش وده سلايفري تتقى نجر كون يعني هو دلتا عند راديو بروجرام يسمعونا نفرنا مجب ستهيد شكرا في ملاي مسلينيا عندنا أسرع من تامة تنقان على المولات من الجطة عند ريجيج تنش نجر نوم الساتات لسوا مسار رويت بزي زمن نوم ملا هدي زاوا ستهيد تدرق نجر نوم نال يسوال لجن التابل أدرقا قول لفا بات مجب لاي تيدالج كذا والا بتسرات ተኛዋ ሳንቲም ተሰርቅና ስትወጣ ሄዳ ዳቦ ገዝታ ምናምን ተበላለች። እየራባት ሳንቲም አግላ በሳንቲም የመሀል እጇን አቃጠለቻት። አሁን ይሄ ስላቨሪ እኮ ማለት ነው። አሁን በቤታችን ውስጥ ዴሞክራት ብዙ አይኖ ሰራ የቤት ሰራተኞች ጋር ችግር ሊኖር ይችላል፣ ግን የሚመቱ ብዙ አሉ። እረፍት ጊዜ አይሰጣቸውም ምናምን። የማረፊያ ጊዜ የሚባለው ለሰራተኞች ቁጭ ብሎ ቡና ማፍላት ስራ እኮ ነው። ትምህርት ቤት ማታ ሄዶ መማር ነው። አንጎላችን ወደ 20% ገደማ የምንጠቀመውን ኤነርጂ ኮንዚዩም የሚያደርገው አንጎላችን ነው አይደል? ብዙ ስለሚሰራ ነው። ትምህርት አድካሚ ነገር ነው፣ ግን የረፍት ጊዜ አይደለም። የረፍት ጊዜ አይሰጣቸውም። በሰላሳ ቀን አንድ ቀን ነው። አሁን እኛ የመንግስት ሰራተኛ ሁን የምንም ሁን ቅዳሜ እሁድ ረፍት ነው አይደል? እኔም አውቀው ሰራተኛ በወር አንድ ቀን የረፍት ጊዜ አላት ይላል። ፌቨር ያደረገ ይመስላል። አንድ ቀን በሰላሳ ቀን አይ ያደግንበት መንገድ ዓለምን የምንመለከትበትን እንትን ይወስነዋል። ዘበኞች አሁን በየቦታው ያሉ ዘበኞች አምባገነን አይደሉም ወይ? አሁን ያለንበትን ቦታ አልጠራም፣ እዚህ ግቢ የገጠመኝ ልንገር። እሺ፣ በተደጋጋሚ እመጣለሁ። ኦኬ ኦኬ። አባልም ነበርኩ እንደውም ላይብራሪው አዲስ አለው አሁንና፣ ዊኬንድ ዕለት ከአንድ ጓደኛዬ ጋር መጣንና እሷ ተማሪ ነች ቅዳሜ ቀን ይመስለኛል። እና መኪና በር ላይ ወዴት ነው ወደዛ አገቡም አለ። ለምን አይቻልም? አረ ከዚህ በፊት ገብተናል፣ በቃ አይቻልም ብያለሁ፣ አይቻልም ምናምን አዙረሽ ተመለሽ ይላል። ለምንድን ነው የማይቻለው? እሱን እነሱን ጠይቋቸው ምናምን አለ። ኦኬ እንደዛ ከሆነ አስገባኝና ልጠይቃቸው አልኩት። አይቻልም እና ትንሽ ግራ የገባ እንትን ነው። በምን ልጠይቃቸው ታዲያ? ከበር ላይ ምን አንዳችሁ ግቡና ጠይቃችሁ ምናምን ኑ ቢሆን ኖሮ ትንሽ ቅንነት አለ፣ ትንሽ ማሰብ አለ፣ አምባገነንነት አይሆንም ትላለ። አሁን እዛ ጋር የስልጣንና የእንትን ትንሽ የለውም እንደሚባለው። በቃ ወይ በግራው በቀኙ ምናምን ነው የተነሳው የዛን ቀን፣ ወይ ቴምፖራሪ ያለበት ምዳለ። አገባም አለ። ኤክስፕሌን እንኳን ለማድረግ እንትን አይደለም። በልጅ አንድ ቲዮሪ አለ ፓወር ላይ። በልጅነታቸው ትንሽ ስልጣን ኤክሰርሳይዝ እያደረጉ ያደጉ ሰዎች ትንሽ ስልጣን ገባ፣ ወይም ደግሞ ዚሮ ስልጣን ያደረጉ ኤክሰርሳይዝ እያደረጉ ያሉ ሰዎች አዋቂ ሲሆኑ ልም ያሉ አምባገነን ይሆናሉ። ሁሉንም በዙሪያቸው ያላቸውን ስልጣን ለጥጠው የሚጠቀሙ ሰዎች ይሆናሉ። ሜቢ ያዘበኛ እንደዛ ይሆን ያደገው፣ ሜቢ አምባገነን ናቸው የምንላቸው መሪዎች እንደዛ ይሆን ያደጉት። በየቦታው የሚጨቁኑን ምናምን የቢሮ ኃላፊዎች፣ ነጋዴዎች፣ የታክሲ ረዳቶች ያንን ለማካካስ ነው እንደዛ የሆኑ ያደጉት። ማሰብ ያስፈልጋል። እና አምባገነን ስትል ነው አንዳንዴ እንፈጥረዋለን። ኢንፋክት እንደው በሰፋ ባለ ስኬል ካወራ ነው ፕሮፌሰር መስፍን ወልደማርያም ምን ይላሉ መሰለ፣ ስልጣን ባህልና አገዛዝ በኢትዮጵያ በሚለው መጽሐፋቸው ማህበረሰብ የሚገባውን መሪ ያገኛል ነው የሚሉት። የተሻለ አይገባንም እያልኩ አይደለም፣ ግን ኬት ከማር ሳይመጡ ከምን ከሰማይ አይወርዱ ያዩትን ከኛው መሀል ነው የወጡት፣ ከዚሁ ማህበረሰብ ውስጥ ነው የወጡት። እና እንደዛ ማሰብ ያስፈልጋል። አንዳንዴ አሁን እኔ ስለ ልማት ምናምን ስለሚሆን የባህል አብዮት ሁሉ የሚያስፈልግ ነው የሚመስለኝ። ባህላችን፣ የልጅ አስተዳደግ የምትለው ነገር፣ እርስ በርስ ግንኙነታችን፣ መተማመን ሰውን ማመን ቀብሮ ነው እያለን እዚህም እዛም እየተተረተ ይከብዳል። እንዴት ሰዎች በፖለቲካ በየተለያየ ፓርቲማ እንዴት አብሮ ይሰራል? እንዴት ተማምኖ የሚያለያይ ምክንያት ከተገኘና ትንሽ ትብብርን አብሮ መስራትን ትግግዝን ኢንካሬጅ የሚያደርግ አይደለም። ጥሎ ማለፍን ነው ኢንካሬጅ የሚያደርገው። አስተዳደጋችን ላይ እንዴት ይበልጥሃል ምናምን ነው የምትባለው።
እንዴት ተመተህ ትመጣለህ? እንዴት አትመታውም ተመተህ አንተ? ምናምን ተመተህ ሁለቴ ትመታለህ አይደለ? እዛ ደብድቦክ መጣል፣ ቤት ደግሞ ሌላ ዱላ ይጠብቃል። እና እና አንድ ሶ ለመብለጥ ምቀኝነትን የምናስተምረው እንዴት ከንትና ታንሳለህ? እንዴት ከከሊት ታንሻለሽ? ከገዛ ወንድም ውስጥ የምትመቀኛኝ እንድትሆን አድርገው ሁሉ ሊያሳድጉ ይችላሉ። አንድ ሰው በብሔራዊ ቴሌቪዥን ጣቢያ ሲናገር የሰማሁት ነው። የኛ ጸባይ የኢትዮጵያውያን ጸባይ አለ፣ ልክ እንደ በፈረስ እሽቅድድም ጨዋታ ይመስላል። ምንድን ነው አይደለም፣ በፈረስ ጉግስ፣ በጉግስ የሚመስለው አለ። እዛ ደግሞ የምዕራቡ ዓለም ያለው ካልቸር ምናምን ስታያቸው የፈረስ እሽቅድድም ጨዋታ ነው የሚመስለዋል። ኦብጀክቲቭ ተዛ ተፎካካሪህን መቅደም ነው፣ እዚህ ግን መጣል ነው። እዚህ ጉግስ እንደዛ ነው። ኦኬ፣ ይዘም መውደቅ ሊሆን ይችላል። እና አንዳንዴ ሰው ያ ከየት ነው የመጣው? ያ ባህል፣ ያ ማንነት ከየት ነው የመጣው? ከየትም አይመጣም፣ ከአስተዳደግ ነው፣ ባህሉ ነው። እና እዛ ላይም ብዙ በጎ ነገሮች አሉ። በሌላ ጊዜ ርስርስ እያያዝን ደግሞ በጎ እንትን ሴታችን ውስጥ እናወራበታለን። አምባገነን መሪዎች አምባገነን ወላጆች ነበሯቸው ለማለት ነው። ስለዚህ በዚህ መልኩ እንኳን ተጽዕኖ ሊመጣ ይችላል ማለት ነው። አስተዳደግ በኋለኛ ህይወታቸው ላይ ያለ ተጽዕኖ በሚል ርዕስ ያነሳ ነው ጉዳይ በዚህ አያበቃም። በሌላ ቪዲዮ ከዚህ ጋር በተያያዘ ሌላ አጀንዳ ይዘን እንመጣለን። ውድ የዋን ኢትዮ ሚዲያ ቤተሰቦች፣ ለቻናሉ አዲስ ከነበራችሁ እና ቪዲዮ ከወደዳችሁት ከተመቻችሁ ሰብስክራይብ አድርጉ። ላይክ ማድረግ አይረሳ። መልካም ጊዜ። ቸር ሰንብቱ።